Yes. ምን ፈልገው ነው? ጥሩ። ያለ ጥርጥር። Hello. ያ ማለክት ፍቃድ ሁሉንም ጨርሷቸው። እየስ ያ ማለክት ያ ማለክት አወድም ተከከል። ስግጅ ተከከል። ትእዛዝ እገነባለሁ። ምን? አዎ እገነባለሁ። ጥሩ። ያለ ጥርጥር። ምን ፈልግ? እየሰማው። Hello. ምን ሁሉንም ያንን አደርጋለሁ። Hello. እየሰማው ነው። ተዘቅሩ አደን ይሄዳለው። ምን ፈልግ? Hello. ያ ማለክት ፍቃድ ነው። ስግጅ እገነባለሁ። አደን ይሄዳለው። ተከከ ያንን ያ ማተከከል ያንን አደረ ያ ተከከል ወደ ክብር። ምን ፈልገው ነው? Hello. ሁሉንም ጨርሷል። ያ ማለክት ፍቃድ ወደ ክብር ተከከል። ምን ተከከል? አደን ይሄዳለው። ምን ፈልገው? Hello. እየሰማው ነው። ያ ማለክት ፍቃድ ነው። ስግጁ ነኝ። እሺ አደን ይሄዳለሁ። ምን ትክክል? ትእዛዝ እገነባለሁ። አደን ይሄዳለሁ። ያን ያ ትክክል ያንን አደርጋለሁ። ሄሎ ያ ያንን አደርጋለሁ ያንን አደርጋለሁ። አወድም ትክክል ትእዛዛት እየሰማሁ ነው። ሄሎ ተዘጋጅ። ምን ልርድ? አደን ይሄዳለሁ። እሺ አደን ይሄዳለሁ። እየሰማሁ ነው። ምን ፈልገው ነው? ሄሎ ምን ፈልገው ነው? ሄሎ ያንን አደርጋለሁ። ምን ፈልገው ነው? እየሰማሁ ነው። ያንን አደርጋለሁ። ምን ፈልገው ነው? አዎ ትክክል። አደን ይሄዳለሁ። ስግጁ ነኝ። አደን ይሄዳለሁ። እኔ ስትል ጥሩ ውሳኔ ነው። ይሁን ጥሩ ውሳኔ ነው። አቤት ስለ አማልክት ስም ነው። አወድም ያንን አደርጋለሁ። ምን ፈልገው ነው? ሄሎ ምን ፈልገው? ሄሎ የአማልክት ፍቃድ ነው። እየሰማሁ ነው። ምን ፈልገው ነው? የአማልክት ትክክል ያንን አደርጋለሁ። የአማልክት ትክክል ያንን አደርጋለሁ። ሄሎ እየሰማሁ ነው። የአማልክት ፍቃድ ነው። ምን ትክክል? የአማልክት ፍቃድ ነው። የአማልክት ልርዳው። አዎ አደን ይሄዳለሁ። ሄሎ እነሱ ይሁን እንግዲህ። ያን ትክክል ወደ ክብ ያንን አደርጋለሁ። እየሰማሁ ነው። ትክክል። ምን ያለ አደን ይሄዳለው። ምን ላገልግሎ? እኔ ጥሩ ውሳኔ ነው። ሁሉንም የአማልክት ፍቃድ ነው። ምን ፈልገው ነው? እየሰማሁ ነው። ምን ትክክል? ሄሎ ያንን አረ የአማልክት ፍቃድ ነው። ትእዛዝ ልርዳው። እሺ አዎ ትክክል። ሄሎ ትክክል ያንን አወድመዋለሁ። አይ ስለ አማልክት ስም ጥሩ ውሳኔ ነው። ምን ፈልገው ነው? ትእዛዝ። አዎ እሺ ገንዘብ ሰራለሁ። ተዘሩ እገነ ያለ ጥርጥር። ሄሎ ምን ፈልገው ነው? የአማልክት ትክክል እየሰማሁ ነው። ያንን አደርጋለሁ። ምን ፈልገው ነው? ያንን አደርጋለሁ። ምን ልርዳው? ትክክል። እየሰማሁ ነው። ያ ትክክል ያንን አደርጋለሁ። ተዘጋጅ። ምንም አደን ይሄዳለሁ። ያንን ያ ትክክል ያንን አደርጋለሁ። ያ ማለክት ትክክል ሁሉንም ያንን አወድም ሁሉንም ትክክል። እየሰማሁ ነው። ምን ፈልገው ነው? ምን ፈጥሩ? ኦላ ቦያፈ ሎሬ ቦያፈርሎ። ተዘጋ። ምንም ያለ ጥሩ ያለ ጥሩ። እየሰማሁ ነው። አወድም ያንን አደርጋለሁ። ያንን አደርጋለሁ። ያን ትክክል
ገባለሁ ትክክ አደን እሄዳለሁ ምን ፈልገው ነው ዝግጁ ነኝ ምን ልርዳው ምን ልርዳው እሺ ትእዛዝ ምን ልርዳው ተጎድቻለሁ መንቀሳቀስ አልችልም ምን ላገልግለው አብየት ምን ፈልገው ነው ተዛዛት ያለ ጥርጥሩ አደን ይሄዳለው ስግ አው እገነባ ትክክል እሽ ትክክል ዘዛስ እንጨት ቆር አደን እሄዳለሁ ስቃው ተዘጋጅ ምንም ችግር የለም ያለ ጥርጥር ምን ፈልገው ነው እገን እሩ ዳው ስግጁ ነኝ ምንድነው የፈለጉት ንጉሶት ይፈጸማል ትእዛዝ እገነባለሁ ምንድነው እዛዙ ምንድነው ፈጠን በሉ እርሶ እንዳሉ እሺ አው ትእዛዝ ተዘጋጅ ዝግጁ ምንድነው የፈለጉት ዝግጁ ፈጠን ምን ተቆ ምንፈልገው ምንም አደን ይሄዳል ምንድነው እዛዙ ምንድነው ዝምጥ ምንድነው የፈለጉት ንጉሶ እየሰማው ነው ያማል ያንን አደርጋለሁ ዝግጁ ነኝ ምንድነው ፈጠን በል ምስከሞት ፍጻሜ ድረስ ዝግጁ እዛዙ ምንድነው ምንፈልገው ያማል ተከከል ሁሉንም ጨርሷቸው ያንን ወደ ሁሉንም ጨርሷቸው ምንድነው የፈለጉት ንጉሶ ዝግጁ ነኝ ምንፈልገው ዝግጁ ነኝ ምን ፈጠን ዝግጁ ታክ ምን እዛዙ ምንድነው ዝግጁ ምንድነው ንጉሶ ወይ እዛዙ ይፈጸም እዛዙ ዝግጁ ፈጠን በሉ እዛዙ ዝግጁ ምን ይፈጠም ለንጉሳት ዝግጁ ነኝ ስለሻው እዛዙ ይፈጸም ዝግጁ ነኝ ምንድነው ፈጠን በል ፈጠን በል ዝግጁ እዛ እሺ ለንጉሳችን ፈጠን በል ይፈጸማል ምን ፈጠን በል ጸዋው ምንድነው ፈጠን በል ይፈጸማል ምንድነው ይፈልጥ ዝግጁ እዛዙ ዝግጁ ከሞት ፍጻሜ ድረስ ተዝ ያለ ጥርጥር እገና ምንም ችግር የለም ምንድነው ፈርሶ ምን ፈጠን በል ምን እሺ አደን እሄዳለሁ ዝግጁ ፈጠን በል ይፈጸማል ምንድነው እዛዙ ምን ፈጠን በል እርሶ እንዳል ተኩስ ምንድነው የፈለጉት እርሶ እርሶ እንዳሉ ምንድነው የፈለጉት ምንድነው ዝግጁ ለንጉሳችን ተዘጋ ያለ እገምንም ምንድነው ፈጠን ዝግጁ ነኝ ምንድነው ተኩስ እዛ ምንድነው እዛ ምን እስከሙ ዝግጁ ነኝ ምንድነው ተኩስ ምንድነው እዛዙ ምንድነው የፈለጉት እስከሞት ፍጻሜ ድረስ ትክክ አደን እሄዳለሁ ትክክ አደን እሄዳለሁ ምን ፈልገው ነው ዝግጁ ነኝ እሺ ያለ ጥርጥር ምን ትክክል ጥሩ ዝግጁ ነኝ ምንም ችግር የለም እዛዙ እርሶ እንዳል ተኩስ ምንድነው ዝግጁ ነኝ እዛዙ እዛዙ ዝግጁ ነኝ ምንድን ዝግጁ ምን ፈጠን በል እስከ ምንድን እዛዙ ምንድን ዝግ እርሶ እንዳሉ እርሶ እንዳሉ ምን ዝግጁ እዛዙ ዝግ እርሶ እንዳሉ ምን ፈጠን በል ዝግ እርሶ ምን ዝግ ምንድን የፈለጉት ንጉሶ ወይ ዝግጁ ነኝ ምን ፈልገው ነው ተዘጋጅ እዛዛ አደን ይሄዳል ዝግ
Zigit Jun, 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 Z
يا موتي مال برباد
ምን አደን ይሄዳለው ፈልገው ገነብ አደን ይሄዳለው እሺ አደን ይሄዳለው ያን ያሞዲራ ያ ጀኒ ኬሰን ማርቶ እነስትልኝ ይሁን እንግዲህ ምን ፈልገው ነው እንጨት እዛዙ ምንድነው ዝግል አሰሶ እንዳለ ተዛዛ እገነባለው አደን ይሄዳል ታሪያ ሞቲ ማልበርባል ምን እዛዙ ምንድነው? ምን ፈልገው ነው እገነባለው ተዘጋጅ ተዘጋጅ ጦር ምንም እገነባለው ያለ ጥር እንጨት ቆርጣለው እንጨት ቆርጣለው ገንዘብ ቆርጣለው ምን ያ ማለክት ፍቃድ ነው ተከከል ምን አው ትክክል ያ ጀኒ ኬሰን ማጥቆ ምን ድን ያፈልኩት ንጉሶይ አጃን ኦባ ያ ጀኒ ኬሰን ማጥቆ ምን ድን እዛዙ ምንድነው ዝግጁ ነኝ እገነባለው ጥሩ ሳኔ ነው ያ ጀኒ ኬሰን ማርቶ ምን እዛዙ ዝግጁ እዛዙ ምንድነው ያ ጀኒ ኬሰን ማርቶ ያ ሞቲ ማልበር ምን ተኩስ አቁመስ ሞቲ ከኛ እዛዙ ዝፈርስ ይፈጠም ዝግስ ከሞት ፍጻሜ ድረስ ምንድነው ይፈል ዝግጁ ምንድነው እዛ ይፈጠም ነው ያ ሪ ራውት አን ቆባ አሪ ፈጣ ዝግጁ ነኝ ምንድነው ይፈል ሱ ያ ሪ ራውት አሪ ፈጣ ምን እዛ ዝግጁ ነኝ ምን ተኩስ ያ ሞቲ ማልበርባት
እስከዚህ ምንድን ነው ያደረኩት? እንሶ እዛስሩ ገንዘብ ዝግታኩ እዛዙ ምንድን ነው እዛዙ ምንድን ነው እስከዚህ እዛዙ ተኩ እዛዙ እሱ ለምን ምንድን ነው እዛዙ ምንድን ነው ተዘጋጅ ያለ ተረጋ ገነባለው ምን ላገርግሎ ይሁን እንግዲህ አቤት ጥሩ ሳል ያገርግሎ ይሁን እንግዲህ አቤት ተዘጋጅ ገነባ ተቆርጣለው ያሞት አጀንዲ ከኛ አን አጀንዲ ከኛ ማርከ ያሞቲ ማልበርባት ዩት ኮነክሊየ ተዘጋጅ ተዛዛዝ ምን ችግር የለም